ሰላም እንዴት ናችሁ? ለዛሬው የፊልም ዳሰሳችን ሃይደን ሪዘርቭስ የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። የፊልሙ መነሻ ሐሳብ አሁን ካለንበት ዘመን ወደፊት አስቦ የተዘጋጀ ነው። በመሆኑም አንድ ዲስቶፒያን የሚባል ማህበረሰብ በቪየና ኦስትሪያ ይኖራል። 82% የቪየና ህዝብ ከድህነት ወለል በታች የሚኖር ሲሆን 1% የሚሆነው ህዝብ ደግሞ ሀብታሙ የህብረተሰብ ክፍል ነው። ከ66% በላይ የሚሆነው ህዝብ ደግሞ መክፈል የማይችለው ከፍተኛ ዕዳ ውስጥ ገብቷል። በዚህም ምክንያት የኢንሹራንስ ኩባንያው አዲስ አሰራር ይፈጥራል። እነዚህ ዕዳ ያለባቸው ሰዎች ከሞቱ በኋላ አስክሬናቸው እንደገና ጥቅም ላይ ይውላል፣ እናም በአርቲፊሻል ማቆያ ውስጥ ይቀመጣሉ። ቀጥሎም አስክሬናቸው በህይወት ዘመናቸው ሁሉ ለነበረባቸው ዕዳ ማካካሻ በማለት ለብዙ ዓላማዎች ይውላል። የሟቾቹ አእምሮና አካል ትርፍ የሆኑ የሰው አካል ክፍሎችን ለማከማቸት ወይም ደግሞ አእምሯቸውን እንደ ሚሞሪ ለመጠቀምና ለመሳሰሉት ዓላማዎች ያገለግላል። አብዛኛውን ጊዜ የወጣት ሴቶች አስክሬን የወሊድ ወይም የእርግዝና ማሽን በመሆን ያገለግላል። ነገር ግን የሞት ኢንሹራንስ ያላቸው ሰዎች ከሞቱ በኋላ አስክሬናቸው ጥቅም ላይ እንዳይውል ማድረግ ይችላሉ። ይሁን እንጂ ኢንሹራንሱ ዋጋው በጣም ውድ ከመሆኑ የተነሳ ሊኖራቸው የሚችሉ ጥቂት ሀብታም ሰዎች ብቻ ናቸው። የፊልሙ ዋና ተዋናይ ቪንሰንት ባውማን የተባለ ሰው ነው። በሞት ኢንሹራንስ ሽያጭ ላይ የኢንሹራንስ ወኪል ነው። የቪንሰንት ስራ ሌሎችን ሀብታሞች የሞት ኢንሹራንስ እንዲገዙ ማሳመን ነው። በፊልሙ መጀመሪያ ላይ ከደንበኞቹ ጋር ለሚኖረው አንድ አስፈላጊ ስብሰባ ይሄዳል። ሌላ ቦታ ላይ በከተማ ውስጥ አንዲት አሮጊት ሴት ትሞታለች። ነገር ግን ቤተሰቧ አስክሬኗን ለዕዳ ሰብሳቢዎች አሳልፎ መስጠት አይፈልግም። በመቀጠልም አስክሬኗን ወደ ሌላ ቦታ ለማጓጓዝ በቫኪዩም በተሰራ የፕላስቲክ ቦርሳ ውስጥ አስገቧት። ሆኖም አንድ ሰው ለወታደሮቹ ስለ ሞተችው አሮጊት ይነግራቸዋል። በመሆኑም አስክሬኗን ለመደበቅ በመሞከራቸው ሲታሰሩም እቅዳቸው ይከሽፋል። በመቀጠልም የአሮጊቷን አስክሬን ከቦርሳ ውስጥ በማውጣት ጥቅም ላይ ለመዋል በፍጥነት ሂደቱን ይጀምራሉ። ፊልሙ ወደ ኢንሹራንስ ኩባንያው ይመልሰናል። ቪንሰንት ከስብሰባው በፊት ደንበኞቹን እንዴት ማሳመን እንዳለበት ይለማመዳል። በመሆኑም አንድ ቪዲዮ ያዘጋጃል። አንዲት ዕዳ ያለባት ሴት አስክሬኗ ጥቅም ላይ ለመዋል ሲዘጋጅና በጎን በኩል ደግሞ የሞት ኢንሹራንስ መግዛት የቻሉትን ሰዎች አስክሬን የቀብር ስነ ስርዓታቸውን የሚያሳይ ቪዲዮ ለደንበኞቹ ለማሳየት አቅዷል። እሱ እንደሚለው የሞት ኢንሹራንስ የገዙትንና ያልገዙትን አስክሬናቸውን ጎን ለጎን በማነጻጸር ደንበኞቹን ማሳመን እንደሚቻል ያስባል። ሌላ ቦታ ላይ ደግሞ ሊዛ የምትባል ሴት ዊግ ታደርጋለች። እናም እሷ አሁን ያለውን የሰዎችን አስክሬን ለተለያዩ ጥቅሞች የሚያውለውን የዕዳ አሰባሰብ ስርዓት በመቃወም የምትሰራ አክቲቪስት ነች። ከሌሎች የትግል አጋሮቿ ጋር በመሆን ፓራላል ሶሳይቲ የተሰኘ ቡድን ትመሰርታለች። ዋና ዓላማቸውም የተወሰዱ አስክሬኖች የሚቀመጡባቸውን የማቆያ ካምፖች ማጥፋት ነው። ነገር ግን ይህንን ግባቸውን ለማሳካት ገና ብዙ መንገድ ይቀራቸዋል። እናም የአሮጊቷን የቀብር ስነ ስርዓት ለማካሄድ ሲሉ የተያዙት ሰዎች የእነሱ የቡድን አባላት ናቸው። ፖሊሶች ስለ ድርጅታቸው እንዳያውቁ በመፍራት ሊዛና ፍሬ ከእስር የሚያስወጡበትን መንገድ ይወያያሉ። ነገር ግን ፍሬ ወደ እስር ቤቱ ለመግባት የውሸት መታወቂያ ካልተጠቀሙ እነሱን ለማውጣት ምንም መንገድ እንደሌለ ይናገራል። እናም ሊዛ እነዚህን የመግቢያ መታወቂያዎች በአንድ ቀን ውስጥ ማግኘት የምትችልበት የራሷ መንገድ አላት። ቀጥሎ ማታ ላይ ፊሊፕ የተባለውን ጓደኛዋን ለማግኘት ወደ አንድ ፓርቲ ትሄዳለች። ስለሆነም ደረጃ 2 የመታወቂያ ካርድ ሰጣት። ፊሊፕ ሚስጥራዊ መረጃ ለገንዘብ የሚሸጥ የኢንሹራንስ ሽያጭ ሰራተኛ ነው። ቀጥሎም ሊዛ ወደ ሚስጥራዊ ቢሮዎች መግባት ስለፈለገች ደረጃ 3 የመታወቂያ ካርድ እንዲሰጣት ትጠይቃለች። ፊሊፕ ትንሽ ካመነታ በኋላ ካርዱን በ2 ቀናት ውስጥ ሊሰጣት ተስማማ። ቪንሰንት ደንበኞቹን የማሳመን ልዩ ችሎታ አለው። ከስብሰባው በፊት የእያንዳንዳቸውን የህይወት ገጽታ ያጠናል። በመቀጠልም ደንበኞቹን ለማሳመን ይጠቀምበታል። በዚህ ጊዜ የአንዲትን አሮጊት ሴት ተወዳጅ ዘፈን በመሸምደድ የሞት ኢንሹራንስ ካልገዛች ሊያስከትል የሚችለውን አደጋ እየነገራት አብሯት ይጨፍራል። በመሆኑም ደንበኞቹን የሚያሳምንባቸው እቅዶች ሁሉ ይሰሩለታል። እናም ስምምነቱን ያጠናቀቃል። በሚቀጥለው ቀን በስራ ቦታ ዲትሪች ከተባለው ባልደረባው ጋር ተገናኝም። ቪንሰንት አብሯት ሲዘፍን የነበረችው አሮጊቷ ሴት የዲትሪች ደንበኛ ነበረች። እናም ዲትሪች ሊያሳምናት አልቻለም ነበር። ዲትሪች ሰው የማሳመን ችሎታ ስለሌለው ቪንሰንትን ከደንበኞቹ መካከል ውላድሚር የተባለውን ሰው እንዲሰጠው ጠየቀው። ውላድሚር የሊዛ ሀብታም አባት ነው። ይህ በእንዲህ እንዳለ ሊዛ እና ፓራላል ሶሳይቲ የተሰኘው ቡድን ሁሉም የሞቱ ሰዎች የሚቀመጡበትን ማቆያ ክፍል ማጥቃት የሚችሉባቸውን መንገዶች ለማወቅ እየሞከሩ ነው። በመሆኑ ሙሉ በሙሉ ሊያጠፉት አስበዋል። እናም የተቀመጡት አስክሬኖች በሰላም እንዲያርፉ ለማድረግ አቅደዋል። ዲያና የተባለችው አለቃውና የኩባንያው ቦርድ የሥራ ደረጃውን ከፍ ለማድረግ በማሰብ ቃለ መጠይቅ ያደርጉለታል። የሊዛ አባት የሆነ ውላድሚር አብሮ መስራት ከፈለገ የሞት ኢንሹራንስ እንዲገዛ ይጠየቃል። ቪንሰንት በማግስቱ ጠዋት ወደ ስራው ሲመለስ ጓደኛው ዲትሪች በፊሊፕ እንደተተካ አስተዋለ። ዲትሪች ሰዎችን ማሳመን ስለማይችልና ብዙ ሽያጮችን መሸጥ ስላልቻለም ቪንሰንት በጉዳዩ አልተደነቀም።
በክለብ ውስጥ ደግሞ ሊዛና ፍሬ ፊሊፕ የመታወቂያ ካርዶቹን ይዞ እስኪመጣ እየጠበቁት ነበር። ነገር ግን ፊሊፕ አላመጣም ነበር። ቀጥሎም ሊዛ ለፍተሻ ወደ ቤቱ ሄደች። ነገር ግን ፊሊፕ የሞት ኢንሹራንስ ሽያጭ ሰራተኛ ከሆነ ጊዜ ጀምሮ የእሱ መኖሪያ የነበረውን አፓርታማ ዲትሪች እና ሚስቱ እየኖሩበት ነው። ስለሆነም ሊዛና ፍሬ ፊሊፕ አፓርታማውን ለሞት ኢንሹራንስ ሸጦት ይሆናል በማለት ያስባሉ። የአስክሬን ማቆያ ክፍሉን የማጥቃት እቅዳቸውን ለፊሊፕ ስላልነገሩት ሊዛ እፎይታ አግኝታለች። ዲትሪች ከቤቱ ወጥቶ ወደ ገበያ ሲሄድ ታየዋለች። ቀጥሎም ወደ ኢንሹራንስ ኩባንያው ቢሮ በመሄድ የሞት ኢንሹራንሱን ገና ላልተወለደው ልጁ ያስተላልፋል። ከዚያ በኋላም ወደ አንድ ድልድይ ሄዶ ራሱን አጠፋ። ምክንያቱ ደግሞ በስራው ላይ ባለው ዝቅተኝነት ስለተጨነቀና ግፊቱንም መቋቋም ስላልቻለ ነበር። ሊዛ ባየችው ነገር ተገርማለች። እናም ዲትሪች ከሞተ በኋላ የውላድሚርን ጉዳይ ቪንሰንት እንዲመረምር ይደረጋል። በመሆኑም የሊዛ አባት በጣም አስፈላጊ ደንበኛ ስለሆነ ቪንሰንት እሱን ማሳመን ካልቻለና ስምምነቱን መፈጸም ካልተሳካለት የስራ ደረጃው ዝቅ እንዲል ይደረጋል። ቪንሰንት ችግሮቹን ሁሉ ተቋቁሞ ስለ ውላድሚር ሁሉንም መረጃ ይሰበስባል። በመሆኑም አባቷን በጥሩ ሁኔታ ለመቅረብ ስለ ሊዛ ብዙ ነገር ማወቅ ይኖርበታል። በቀጠሯቸው መሰረት ውላድሚርን ለማግኘት ሲሄድ በመንገድ ላይ ከሊዛ ጋር ይገናኛሉ። ከመሄዷ በፊት ሁለታቸው አጠር ያለ ውይይት ያደርጋሉ። ቪንሰንት ውላድሚርን ለማሳመን አሁን የያዘውን ዘዴ መቀየር እንዳለበት ያውቃል። ውላድሚር የሞት ኢንሹራንሱን ለሊዛ አስተላልፎላት ነበር፣ ነገር ግን ሊዛ ይህንን አታውቅም። በመሆኑም እሷ የሞት ኢንሹራንሱ ስለምትቃወም አባቷ እንዳስተላለፈላት ካወቀች ለሌላ ሰው ልትሰጠው ትችላለች። ይህንን መረጃ በመጠቀም ቪንሰንት ውላድሚርን አስፈራርቶ ገንዘብ ሊቀበለው ይሞክራል። ቢሆንም ግን ሰውየው ሀሳቡን አልቀየረም ነበር። ቪንሰንት ውላድሚርን ማሳመን ባለመቻሉ አሁን በስራው ያለውን ቦታ ያጣል። በመሆኑም ዲያና የኢንሹራንስ ኩባንያውን የሚቃወሙትን አክቲቪስቶች ለመያዝ የፊልድ ተወካይ አድርጋ ትሾመዋለች። ሊዛ አባቷን የሞት ኢንሹራንስ እንዲገዛ እንድታሳምነው ሊዛን እንዲከታተል ኃላፊነት ይሰጠዋል። አሁን ያለው የቪንሰንት አፓርታማ ስለተወሰደ በቪዮና ዙሪያ ወደሚገኘው የሳተላይትና የእቃ ኮንቴይነር መሄድ አለበት። አዲሱ ክፍል እሱ ያለመደውና እንዲሁም ጠባብና አቧራማ ነው። የሊዛን የዕለት ተዕለት የህይወት እንቅስቃሴ ካጠና በኋላ በአንድ መጠጥ ቤት ውስጥ እንደምትዘፍን ስላወቀ ለማየት ሄደ። በደንብ ካወሩ በኋላ ሊዛ ወደ መቀየሪያ ክፍል ተመለሰች። በሚገርም ሁኔታም ታስረው ከነበሩ ጓደኞቹ አንዱ የሆነው ክሪስ አምልጦ ወደ እነሱ ይመለሳል። በጣም ስለተጎዳ ተገቢ የሆነ የሕክምና እርዳታ ካልተደረገለት አይድንም። በማግስቱ ቪንሰንት እንደገና ዘፈኗን መስማት እንደሚፈልግ በመግለጽ ወደ ክለቡ ተመለሰ። ፍሬ ደግሞ ደረጃ 3 መታወቂያ የማግኘት ብቸኛ እድላቸው ቪንሰንት እንደሆነ ይናገራል። ስለዚህም ሊዛ መታወቂያዎቹን ለማግኘት እሱን ጓደኛ ማድረግ ይኖርባታል። ቀጥሎም ሊዛ ወደ አፓርታማው ሲሄድ ተከተለችው። እናም እሱን ለመከታተል እንዲመቻት መስኮቶቹ ጥርት ያለ እይታ ያለው ክፍል ትከራያለች። እናም እዛ እያለች ደውላ እንዲገናኙ ቀጠሮ ለመያዝ ጠየቀችው። ቪንሰንት በድንገት ያቀረበችውን ሀሳብ ቢጠራጠረውም ነገር ግን ወደ አባቷ ለመድረስ እሷን መጠቀም ስላለበት ቀጠሮውን ተቀበለው። እሷን ለማሳመን በማሰብ አባቷ ኢንሹራንሱን ለእሷ እንዳስተላለፈላት ይነግራታል። በሚቀጥለው ቀን ሊዛ በሞት አፋፍ ላይ ካለው ክሪስ ጋር ተገናኘች። በመሆኑም ወደ አስክሬን ማቆያ ክፍል እንዳይወስዱት ይለምናታል። ሊዛ በፍጥነት ወደ ኢንሹራንስ ኩባንያው በመሄድ አባቷ ያስተላለፈላትን የሞት ኢንሹራንስ ወደ ክሪስ ታስተላልፍለታለች። ክሪስ ብዙም ሳይቆይ ይሞታል። ነገር ግን ፖሊሶች የሞት ኢንሹራንስ ስላለው ወደ አስክሬን ማቆያው ሳይወስዱት ቀሩ። በማግስቱ በስራ ቦታ ቪንሰንት የሊዛ አባት አደጋ እንደደረሰበትና ከፍተኛ ጉዳት እንደደረሰበት ይሰማል። አደጋውን ያደረሰው ሀብቱን ለመውሰድ በማቀድ ኩባንያው እንደነበረ ለሱ ግልጽ ነው። ነገር ግን ከገንዘቡ የይገባኛል ጥያቄውን ለማቅረብ ምንም አይነት መሰረት የለውም። በአባቱ አደጋ የተጎዳችውን ሊዛን ለማግኘት በፍጥነት ሄደም። በመቀጠልም ቪንሰንት ከአደጋው ጀርባ ያለው እሱ እንዳልነበር ይገልጽላታል። ነገር ግን አላመነችውም ነበር። በመሆኑም ሊዛ አባቷን ማየት አትችልም፣ ምክንያቱም የሞት ኢንሹራንስ ስለሌለው አስክሬኑ የኩባንያው ንብረት ስለሆነ ነው። እናም እሷ አባቷን ከማቆያ ክፍሉ ለማውጣት ቆርጣለች። ምሽት ላይ ቪንሰንት ወደ አፓርታማዋ ሊያገኛት ሄደም። በመጨረሻም ተሳስመው ፍቅር ይሰራሉ። በመቀጠል ሊዛ ቪንሰንት ከተኛ በኋላ እጁን ስካን በማድረግ ደረጃ 3 መታወቂያውን ትሰርቃለች። ከእሱ ጋር የተኛችበት ዋና ምክንያትም እሱን በመጠቀም ወደ ማቆያው ሄዳ አባቷን ነፃ ለማውጣት ነበር። በሚቀጥለው ቀን ኩባንያውና ቪንሰንት ሊዛ አባቷን ከማቆያ ክፍሉ እንዳወጣቸው አወቁም። በመሆኑም አለቃው የሆነችው ዲያና ቪንሰንትን ግዴለሽ ነው በማለት ተወቅሰዋለች። ነገር ግን እሱ በሊዛ ብስክሌት ውስጥ መከታተያ መሳሪያ አስቀምጦ ነበር። መከታተያውንም በመጠቀም ፖሊሶች አባቷን ይዘው ወደ አረጋውያን ክፍል ወሰዱት። ሊዛ ልታስቆማቸው ትሞክራለች። ነገር ግን ቪንሰንት ጣልቃ ከገባች እንደሚያስሯት በመናገር ያስቆማታል። በማግስቱ እንደገና ወደ መጠጥ ቤቱ ይሄዳል። ሊዛ እሱን ካየችው በኋላ ከመደንገጥ በስተቀር ምንም ማድረግ አልቻለችም። የኢንሹራንስ ኩባንያውን ወደ እሷ ለመድረስ እንደተጠቀመበትና በአባቷ ላይ ከደረሰው አደጋ ጋር ምንም ግንኙነት እንደሌለው ይናገራል። ከአሁን በኋላ ከኩባንያው ጋር አብሮ መስራት አይፈልግም። በመሆኑም አሁን ከእሷ ጎን ለመሆን አቅዷል።
በመቀጠልም የሰውን አስክሬን ወደሚያስቀምጡበት ካምፕ ወሰደችው። ቪንሰንት ከተቀመጡት አስክሬኖች አንዱ የዲትሪች አስክሬን መሆኑን ያስተውላል። ድርጅቱም ከሰራተኞቹ አስክሬን ትርፍ እያገኘ መሆኑን ሲረዳ እጅግ በጣም ተጸየፈው። ሊዛ ወደ አባቷ ለመድረስና እሱን ለማውጣት ደረጃ 3 የመታወቂያ ካርድ እንደሚያስፈልጋት ነገረችው። ቪንሰንት የሊዛን ሕይወት አደጋ ላይ መጣል ስላልፈለገም አባቷን ለማውጣት ሌላ ሰው ወደ ማቆያው እንዲገባ ልታደርግ ቃል ከገባችለት ካርዱን ሊሰጣት ተስማማ። ሊዛ በልጅነቷ ትጫወትበት ወደ ነበረው የውሃ ፓርክ አመጣችው። የልጅነት ዘመኗን በማስታወስ ፓርኩ በዓለም ላይ የምትወደው ቦታ እንደሆነ ትናገራለች። በመቀጠልም ሁለቱ ፍቅር ከሰሩ በኋላ የመታወቂያውን መረጃ ይሰጣታል። በሚቀጥለው ቀን ሊዛ የኢንሹራንስ ኩባንያ ሰራተኛ በመምሰል ለቪንሰንት የገባችውን ቃል በማፍረስ ወደ ማቆያው ራሷ ትሄዳለች። እሷና ፓራላል ሶሳይቲ የተሰኘው ቡድን የማቆያውን ክፍል ከውስጥ በኤሌክትሮማግኔት ፓራላይዝ ለማድረግ ሰፊ እቅድ አውጥተዋል። ሊዛ ያለምንም ችግር ወደ ማቆያው ገባች። ቪንሰንትም እሷ መግባቷን ስላወቀ ከኋላዋ ይከታተላታል። ሁሉም ነገር እሱ ባቀደው መሰረት እየሄደ ነው። ነገር ግን ሊዛ ጥቃት ልትፈጽም ስትል ፊሊፕ ሳይታሰብ አስቆማት። ከመጀመሪያውም ጀምሮ የተሰጠው ኃላፊነት የፓራላል ሶሳይቲን እቅድ ለማወቅና ለማስቆም ነበር። ውጭ ላይ ደግሞ ፍሬ ተይዟል። ቪንሰንት በድንገት ዘበኛውን ሲይዘው፣ ሊዛ ደግሞ ወደ አባቷ ቀረበች። ሆኖም ሊዛ ከማምለጧ በፊት ፊሊፕ ሽጉጥ ተኩሶ ይመታታል። ስለሆነም እሷ ከቪንሰንት ፊት ለፊት ወደቀች፣ እናም አይኑ እያያት ሞተች። በመሆኑም ቪንሰንት ፊሊፕ ላይ ለመተኮስ ሽጉጡን አነሳም። ነገር ግን መልሶ ተወ። ቪንሰንት አይኖቹን እንደገና ሲከፍት ዲያናን ከፊት ለፊቱ ያያታል። በመሆኑም ቪንሰንት ሳይታወቀው የፓራላል ሶሳይቲ አባላትን እንዲሞቱ በማድረግ እንዳገዛቸው ትነግረዋለች። ስለዚህም እንደገና የሥራ የደረጃ እድገት ተደርጎለት ከሳተላይት ከተማው እንዲወጣ ተፈቅዶለታል። ከዚያም ተነስቶ ሊዛን ለመፈለግ ወደ ማቆያ ክፍል ሾልኮ ገባ። እናም ለእርግዝና አገልግሎት ስለተፈለገች በአርቲፊሻል ዘዴ እንድትቆይ ተደርጋ ከሌሎች አስክሬኖች ጋር ያገኛታል። በመሆኑም ተሸክሞ ከማቆያው ይዟት ይወጣል። ዲያናም ይዟት ሲወጣ እያየችው ነበር፣ ነገር ግን ምንም አላለችውም ነበር። በመጨረሻም በልጅነቷ ተወደውና ትጫወትበት ወደነበረው ውሃ እንድትሰምጥ አደረጋት። ፊልሙም እዚህ ላይ ያበቃል። ሌሎች አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።